በህይወት ሲኖር ግን እንደሱ ሰው አክባሪ እንደሱ ለሙያው የሞተ እንደሱ የሰው ልጅ የለም ግን ያው ሄደ በቃ ተጠራ የሙያ ጓደኞቼ ሲያለቅሱ ነው ያሉት ሁሉም ሲያለቅሱ ነው ያሉት ሁላችንም እንጠራለን እንዴት አመሻችሁ እንዴት አመሻችሁ እዚህ ቦታ መገኘት ከምንም በላይ ደስታ ከምንም በላይ ነፍስን ሐሴት የሚሰጥ ነው እዚህ ብዙ ሊቃውንት ብዙ የሃይማኖት መምህራን ትምህርት ያስተማሩበት ቦታ ላይ ቆሞ መናገር ይከብዳል ሆኖም ግን እምነታችን ግድም ስለሆነና ስለሚያስፈልግም ስራችን ሌላ ገንዘብን መናገኝበት ሌላ እምነታችን ግን የኖርንበት የምንኖርበት ኖረንበት የምንሞትበት ስለሆነ አይደለም ከአዲስ አበባ አይደለም ከየትም ቦታ በታዘዝንበት ሰዓትና ሰከንድ የምንገኝበት ጥሪ በመሆኑ እዚህ ቦታ በመሆነና ኦርቶዶክስ በመሆኑ እግዚአብሔርን አመሰግናለሁ። ዛሬ እዚህ እንደዚህ ነጭ ለብሳችሁ ዛሬ እንዲህ ወጣቶችን እዚህ ጋር ሳይ ዛሬ እዚህ የቤተክርስቲያን የኦርቶዶክስ አስተምህሮትን ይዘው የሚዘምሩትን ሳይ ከኋላ ያሉትን ትልልቅ ሊቃውንት ሳይ ለካ ብዙ እንሰራለን ገና ብዙ እንኖራለን ወንደር በተለያየ ጊዜ መጥቻለሁ ነፍሲን ማረው ካብቴ ጋርና ሁሉ ጊዜም በወጣን በወረድንበት በገባን በወጣንበት ጋሼ ንብላ ጋሼ የሆነ ነገር ጋሼ ጋሼ የሚል ሰው አክባሪ እንግዳ አክባሪ ካለው ላይ የሚሰጥ እሱ አጥቶ ሌላው ጠግቦ እንዲያድር የሚለፋ የሚደክም ለሃይማኖቱ ቀናዊ ሆነ ኦርቶዶክስ ሌላም እምነት አለ ኦርቶዶክስ ሁሌም በማይቴ ደስተኛ ነኝ ዛሬ ግን ያው እዚህ ጋር ተቀምጠን እዚህ ጋር ቃሉን እየሰማን እዚህ ጋር ዝማሬ እየሰማን እዚህ ጋር ትምርት እየወሰድን ወደ ቤታችን ይዘን ምን ሄደው ብዙ ቆም ነገር አለ ለህይወታችን ስለ ህይወታችን ወደፊት ስለምናደርጋቸው ነገሮች ሁሉ ከዚህ ዘነው ምን ሄደው ነገር አለ ሁሌም በጎ ሆኑ ሁሌም በጎ አስቡ ሁሌም በጎ ለመሆን ጣሩ ሁሌም በጎነት ያተርፋል በጎነት ምን ጊዜ ዋጋ አስከፍላችሁም ግድ የለም እኔ ትላንትና ታሳስ አንድ 11ኛ ወሬ ነው የመኪና አደጋ ደርሶብኝ አንድ ወር ይቀረኛል አንድ አመት ሊሞላኝ በእግዚአብሔር በፈጣሪ በረከት ተርፌያለሁ ከፊቴ አቆሞ ያዳነኝን አምላክ ሁልጊዜም አመልካለሁ ሁልጊዜም አመሰግናለሁ መንገድ ስሻገር ነው ይሄ ሆኖ ዛሬ እዚህ ጋር ቆሜ ይሄን ለመናገር መቻሌ ሁልጊዜ ምንጊዜም በጎ መሆን ከፊት እግዚአብሔር ይነጠፋል ከፊት ፈጣሪ ይነጠፋል ዛሬ የሙያ አጋራችንን ታሪኩ ባፓን አጥተናል በህይወት ሲኖር ግን
እንደሱ ሰው አክባሪ እንደሱ ለሙያ የሞተ እንደሱ የሰው ልጅ የለም ግን ያው ሄደ በቃ ተጠራ የሙያ ጓደኞቹ ሲያለቅሱ ነው ያሉት ሁሉም ሲያለቅሱ ነው ያሉት ሁላችንም እንጠራለን ግን በኖረበት ጊዜ ለቤተ ክርስቲያን የኖረ ስለ ቤተ ክርስቲያን የለፋ የደከመ ነው በቃ እግዚአብሔር ጠራው እኔም ግን የዛሬ 11 ወር ሞከረኝ ሰይጣን ከፊቴ ፈታሪ ተለጠፈ ተርፈለው ለጉድ ግን እግዚአብሔር ይመስገን እግዚአብሔር ይመስገን ሁሌም ቤተ ክርስቲያንን እንዲህ ስትሞሉት ሁሌ አውደ ምሕረትን እንዲህ ስትሞሉት እንዴት ደስ ይላል በጣም ደስ ይላል እናንተ ወጣቶች መጪው ጥምቀተ ባህር አዲስ አበባ መኘትም ሳይ ታቦቱ ሲወጣ ከፊት ካርፔቱን ምንጣፉን ይያረጋችሁ አካባቢ ያጸዳችሁ ምን ይያላችሁ የምትለፉት ገብታችሁ ስለምታደርጉት እግዚአብሔር ያክብራችሁ ገና ተወልዳላችሁ ልጆቻችሁም ይሄን ያድርጉ ታቦታት ምን ግዝም ይሄ ደግሞ ከመላው ኢትዮጵያ ጥምቀት የሚከበርበት ትልቁ ታቦታት የሚወጡበት ትልቁ የኦርቶዶክስ መሰረት አእማድ ፒላር ነው እግዚአብሔር ያክብራችሁ በጣም በጣም እግዚአብሔር ያክብራችሁ ይሄ እንግዲህ ኦርቶዶክስ በመሆኔ እዚህ በክብር ዘማርያምና ይሄንን ነገር ያዘጋጁት ሁሉ አጭተው ጠርተው እዚህ ወታ እንድቆም አይገባኝም ሆኖም ግን የስሜቴን የልቤንና ለምንታችን እንደለፋ እንደክም እንዳለን እንድታውቁ ሰላማቻችሁልን አዘጋጆቹን እጅግ አድርጌ አመሰግናለሁ ለነሱ በጣም ሞራል ስጡልኝ በጣም እንግዲህ ሙያችን ያው ሰነቆም ሶፊት እንጀራችን ምናችን ገንዘብ አይደለም ጥርስ ነው ሳቅ ነው ትላንት ትምርት سنማር መጋቤ አዲስ ሪሚያቸውን ያርዘመው ጤና ይስጣቸው ድም ዶክተር ቴዎድሮስ ትላንት سنማር ዛሬም ጧት سنማር አንድ ነገር ይዤ ነበር አሁን ትንሽ ዘና ያያለን ቆም ነገር ወደምን ይዝበት ነው ምን ሄደው ሐሳዊ መሲህ የማቴዎስ ወንጌል 24:24 አልተሳሳትኩም ጎበዝ ነኝ እኮ ነኝ መጽሐፍ ቅዱስ ወደም ጎበዝ ነኝ ማቴዎስ ወንጌል 24:24 ሞባይላችሁ ላይ በስገቡ ታነቡታላችሁ ሐሳዊ መሲህ ሐሳዊ ክርስቶስ እንደገና ደግሞ እነዚህ ነቢያት ይመጣሉና እዚህ ጋር ግን እምነታችሁ ይዛችሁ እዚህ ጋር የመጣችሁ አላችሁ እንደዛ ደግሞ የመጡበትና ለመታለል ወይ ደግሞ ትንሽ ሸንከል ለማለት በር ላይ ያላሉ ማስተማሪያ እንዲሆን ሁለት ጨዋታ ጫውታለሁ እናቶች ልጆቻችሁን ወደዚህ ወደ ቤተክርስቲያን ወደ አውደ ምሕረት ስለምታመጡ እናቶች ክብር ይገባችኋል ሴቶች ትንንሽ ልጆች ሁላችሁም ወደዚህ ነው ትልቅ ቁም ነገር አለ ወጣቶች አንዴ ምን ሆነ ያስተምራል አንዱ ቴዲ ደናልክ እንዴት ዋልክ ያስተምራል ሲያስተምር ምንድነው የሚለው ያው እንግዲህ ሐሳዊ መሲህ ሐሳዊ መሲህና ነቢያት በተባለው ያስተምራል ገና ያዩ ክርስቶስ ለምን እንደሚጮህ አይገባኝ ገና ያዩ ክርስቶስ ወክራባቸው ይላል ደበጋጨበት እኔ ለምን እንደሚሆን አይገባኝ እኔ ረጋ ብለን እኮ ነው ጋቢ አዲስ የሚያስተምሩት እነ ቴዎድሮስ የሚያስተምሩት እንደምን አላች ደና አላች እኮ ነው ቢል በደንብ የሚሰማውም እኮ ላይሰማ ይችላል እና ያስተምራል ገና ግን ኢየሱስ ክርስቶስ እኛ ለማዳን በዘመን ዘመን ይመስከራል
إهن يالا عند إبد دنجايزو يمت على دسو أترو عندكم لسكن ندفر بجيتا سلام سلام يكون ندفر أنا جيتا جيسو بجيتا جيتا جيسو لنيا بجيتا جيتا جيسو لنيا سلسكن بجيتا بتام ستاكو بهجام لكالة هجم ماوك ترونو عدل هجم ماوك ترونو اني على زمان دي مجرشا انا قريه دالو كحسي مسيح خاصتن يا نبيات تتنققو اندات تسناكلو نزيم تللك لكاون تيزاتشو غنا يلجلجوچاچو يمياكبروت يميودس لزل عالم يمينور امنتنا يالن اورثودوكس اجمتو مستي يا مچرشا مسيي هاني اك تگبالاچو ياسكوباچو ارا عندو ده ما استمران اندزيو غلطت بوي تايينيا منم نجر بفي اللبيد ولا بلو يتايينيا ما كلاچ اهو ما كلاچ باليش بمدوشا تكشاشن يمتاش بمتربيا وغبشن يمتاش ببلوها توتسر يوغاش انجت قرچمچمتين يمتاش علاش تاين علاش منا بس مرالس انا تبلكچم ترجمة